البوم
لا Oh.
ኢትዮጵያ ናደራ ፍጹም እንዳይገጥማት
እግዚአብሔር ይስጥልን አመስግኑልን ዝማሬ መላእክት ያሰማልን
Ah.
የቦሌ ደብረሳሌም መድኃኔዓለም ቤተክርስቲያን ፈለገ ዮርዳኖስ ሰንበት ትምህርት ቤት መዘምራንን እግዚአብሔር አምላክ ዝማሬ መላእክት ያሰማልን ዝማሬ መላእክት ያሰማልን እልል ብላችሁ በድጋሚ እግዚአብሔርን አመስግኑ።
لبيهرة إثيوبيا أدياميها أدمسك أكابيه للأول تسميك أبا ماتياس أبي باباس برهان زكونك لمدرنا سأل وسألي أنت أنا لبيه را إثيوبيا أديمي هاد مسكا أكابيه للأول أسمائك أبا ماتياس أبي باباس Ah.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ስቄል የከፋ ሸካ ቤንች ማጂ አገረ ስብከት ሊቀ ጳጳስ፣ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ፣ መላካሪያም አምደ ወርቅ ደሴ የቀጨኔ መድኃኔዓለም ቤተክርስቲያን ዋና አስተዳዳሪ፣ ቆሞስ አባ ሲራክ የመንበረ ጸባዖት ቅዱስ ሥላሴ ካቴድራል ዋና አስተዳዳሪ፣ መላከ ብርሃን አምሮ ምስጋናው የጎላ ቅዱስ ሚካኤል ቤተክርስቲያን ዋና አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ ወልደ ዘበኩሬ ብሎ ያከበራችሁ ምእመናን እንኳን ለዚህ ታላቅ ቀን በሰላም በፍቅር በአንድነት አደረሰን አደረሳችሁ ሲልል ብላችሁ እግዚአብሔርን አመስግኑ። እንግዲህ ከ50 ሺህ በላይ የሚሆን ሰው በቀጥታ ስርጭት ይሄን የማህዶት 8ኛ ዙር ልዩ መንፈሳዊ መርሃ ግብርን የሚከታተል ሁሉ
እንግዲህ ለዚህ ቀን ለዚህ ሰዓት ያደረሰን አምላካችን በድጋሚ ስሙ የተመሰገነ ይሁን። እንግዲህ ማዕዶት ማለት መሸጋገሪያ ድልድይ ማለት ነውና የምንሸጋገረው ከምንድነው ብትሉ እንግዲህ በእነዚህ መድረኮች ብዙ ጊዜ የሚቀርበው ዓለማዊ ነገር ነው። ወጣቱ በተለያዩ በዓላት አስተኮ ትንሳኤ ልደት በማለት ወደ ዘፈን ወደ ጭፈራና ወደ ዳንኪራ ከመሄድ እንደዚህ አይነት መንፈሳዊ ኩነቶችን እንዲህ አይነት መንፈሳዊ መራግብራትን በማዘጋጀት ሰው ከዓለማዊነት ወደ መንፈሳዊነት እንዲሸጋገር መርከብ ድልድይ መሻገሪያ ለመሆን ታስቦ በሁለት ዓመት ጊዜ ውስጥ በርካታ መንፈሳዊ እንቅስቃሴዎችን በማድረግ ለዚህ የበቃ ትልቅ መንፈሳዊ መራግብር ነው ማዕዶት። ለዚህ ይሄን ለሚያስተባብሩ በዚህ ጉዳይ ለሚወጡ ለሚደክሙ ወንድሞቻችን ምስጋና ይገባቸው። ይሄን መንፈሳዊ መራግብር በማዘጋጀት የሚገኘውን የትኬት ገቢ ደግሞ በርካታ አድባራትና ገዳማትን እንዲሁም ያብነት ትምህርት ቤቶችን በመደገፍ ቤተክርስቲያን ሻሎዳለ ደረጃ እንድትሸጋገር አሁን ካለችበት እጅግ ፈታኝና አስቸጋሪ ነገር እንድትወጣ ጥረት በማድረግ ማዕዶት ከፍተኛ ስራ እየሰራ ይገኛል። እንኳን ለዚህ መራግብር በሰላም በፍቅር በአንድነት ተሰብስበን ሁላችንም በአንድነት ለመገናኘት አበቃን። ከዚህ በመቀጠል እንግዲህ የቀጨኔ መድኃኔዓለም ቤተክርስቲያን አገልጋይ ካህናት ደባትራኑ ቅድሚያ እንግዲህ ያሬዳዊ ዝማሬ ያቀርባሉ። አሁን ደግሞ በመቀጠል ሰንበት ትምህርት ቤቱ የመክፈቻውን ያሬዳዊ ዝማሬ በጋራ ያቀርቡልናል። እስቲ ለነሱ ሞራልና ክብር ስጡልን። እንዲህ ባሉ መራግብራት ላይ በመገኘት ታሪካዊ አደራቸውን የሚወጡ በሃይማኖት እጅግ የጸኑ ምግባራቸው የተመሰከረላቸው በሃይማኖት ትምህርታቸው ደግሞ በጣም ጽኑዋን የሆኑ በእውነት ከመናደንቃቸው ከተማችን ውስጥ በአዲስ አበባ ካሉ ከ200 በላይ አድባራትና ገዳማት በቁጥር አንድ መደዳ የምንጽፋቸው ወንድሞቻችንና አቶቻችን ናቸው። መልካም ያገልግሎት ጊዜ ቆይታ እንዲሆንልን መኛለሁ። ከቀሪ መራግብሮቻችን ጋራ አምላካችን ፈጣሪያችን ኢየሱስ ክርስቶስ እስከመጨረሻው ሰዓት ድረስ በሰላም ጀምረን በሰላም እንድንፈጽም አምላካችን ይርዳ። ወደ ዝማሬው Wakayeti, wa
ክርስቲያን ነከራ ቢበዛ ቢጫን ቀንረሩ ቢያጎሳቆለን ደዌ ቸነፈሩ በውስጣችን አለ የአምላካችን ፍቅሩ ዋካ ወብራን ዋካ የቲ ወብራን ቤተ ክርስቲያን ህመሙ ዘንቶብን ቢያሰቃየን ቆስሮ የማይድን ተብሎ በአዋቂዎች ሁሉ አዳንን ፈጣሪ በፈዋይ ተበሎ ዋካ ወብራን ዋካ የቲ ወብራን ቤተ ክርስቲያን በሞት ፈንታ ሕይወት ለሰጠን ፈጣሪ በድንቅ ታምራቱ ላረገን መስካሪ እንዘምር ለስሙ እንሆን ተናጋሪ ዋካ የቲ ወብራን ዋካ የቲ ወብራን ቤተ ክርስቲያን ዋካ የቲ ወብራን ዋካ የቲ ወብራን ቤተ ክርስቲያን ሰላም ለክሙ ኦ ተጋባይክሙ ውስተ ዝንቱ መካ ሰላም ለክሙ ኦ ማኅበራኒሁ ለክርስቶስ ለተጋባይክሙ ውስተ ዝንቱ መካን ጳጳሳት ሕዝበ ክርስቲያን ጽኑዓን በተዋሕዶ ሃይማኖት ርትዕት ጳጳሳት ወዲያቆናት ሕዝበ ክርስቲያን ሰላም ለክሙ ማኅበራኒሁ ለክርስቶስ እለተጋባይክሙ ውስተ ዝንቱ መካን ሰላም ለክሙ ጳጳሳት ቀሳውስት ወዲያቆናት ሕዝበ ክርስቲያን ጽኑዓን በተዋሕዶ ሃይማኖት ርትዕት ጳጳሳት ቀሳውስት ወዲያቆናት በተዋሕዶ ሃይማኖት ርትዕት ዘአጽናዕክሙ ለእሙንቱ አበዊነ ለሄሉ ኮይዴያ
ያገለገሉልን የደብረ ሰላም ቀጨኔ መድኃኔዓለም ሰንበት ትምህርት ቤት አባላት እግዚአብሔር በእድሜ በጤና ይጠብቅልን፣ አንደበታቸውን አይቀይርብን።